ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩን አልፋለን። በወንጀል የተጠረጠሩ ግለሰቦችን መደበቅና እንዳይያዙ ከለላ መስጠት በአሰራሩ ላይ ችግር እየፈጠረበት መሆኑን ጠቅላይ አቃቤ ሕግ ለሕዝብ ተወካዮች ምክር ቤት ገለጸ። ወንጀሎችን ከተደበቁበት ለማውጣትና ለሕግ ለማቅረብ የሕዝብ ተወካዮች ምክር ቤት ድጋፍ እንዲሰጥ ዋና ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ጠይቀዋል። የተወካዮች ምክር ቤት የጠቅላይ አቃቤ ሕግ የአምስት ወራት የእቅድ አፈጻጸም ሪፖርትን አዳምጧል። ለዝርዝሩ ልዩ ጸጋዬ። ጠቅላይ አቃቤ ሕግ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት በኢትዮጵያ በከፍተኛ የሰብአዊ መብት ጥሰትና በሌብነት የተጠረጠሩ ሰዎችን በመያዝ የሕግ የበላይነትን ለማረጋገጥ በርካታ እርምጃዎች ተወስደዋል። በተለይም በከፍተኛ የአገር ሀብት ዘረፋና ከፍተኛ የሰብአዊ መብት ጥሰት የፈጸሙ ባለስልጣናትን ጨምሮ ብዙዎች በቁጥጥር ስር መዋላቸውን ያስታወሱት፣ ይህም ሆኖ ግን አሁንም ያልተያዙ ቀንደኛ ወንጀለኞች እንዳሉ አቃቤ ሕግ ብርሃኑ ጸጋዬ አልሸሸጉም። እንደ ዋና አቃቤ ሕግ አቶ ብርሃኑ ጸጋዬ ገለጻ በወንጀል የተጠረጠሩ ግለሰቦችን መደበቅና እንዳይያዙ ከለላ የሚሰጡ መንግስታዊ አካላት አሉ። እናም ይህ ችግር በፍትህ ስርዓቱ ላይ ችግር እያስከተለ መሆኑን የገለጹት፣ ስለሆነም የህዝብ ተወካዮች ምክር ቤት በእነዚህ አካላት ላይ አቋም በመውሰድ ለአቃቤ ሕግ ድጋፍ እንዲሰጥ አቶ ብርሃኑ ጸጋዬ ጠይቀዋል። በአቃቤ ሕግ ከሚፈለጉትና የእስር ማዘዣ ከወጣባቸው ዋነኛ ተጠርጣሪዎች መካከል የቀድሞ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋ አንዱ ናቸው። አቶ ጌታቸው አሰፋ በመቀሌ መሽገው በህወሓት በኩል ከለላ እንደተሰጣቸው ይታወቃል። ይህም የሆነበት ምክንያት ዋና አቃቢ ሕግ አቶ ብርሃኑ ጸጋዬ እንደገለጹት ወንጀልንና ፖለቲካን ባለመለያየት ሁለቱንም ሁኔታዎች የመደባለቅ አዝማሚያ በመኖሩ ነው። እንደ እርሳቸው ገለጻ ፖለቲካና ወንጀል የተለያዩ ነገሮች ናቸው። እናም አቃቢ ሕግ በፖለቲካ ሳይሆን ወንጀለኞችን ለይቶ በቁጥጥር ስር ለማዋል እየሰራ መሆኑን ገልጸዋል። የአማራ ክልል ጸረ ሙስናና ስነ ምግባር ኮሚሽንም በዘረፋና በሙስና የጠረጠራቸውን አቶ በረከት ስምኦንና አቶ ታደሰ ካሳን ለመያዝ ዝግጅት እያደረገ ነው ቢባልም እስካሁን ተግባራዊ ለማድረግ መቸገሩን የገለጸው፣ ለእነዚህም ሰዎች ህወሓት ከለላ እየሰጠ መሆኑ ይነገራል። በባህር ዳር ከተማ በአንድ የልዩ ጥበቃ ፖሊስ አዛዥ ቤት ውስጥ 500 የሚሆኑ ሽጉጦች በቁጥጥር ስር መዋላቸው ተገለጸ። የአማራ ክልል ምክር ቤት ልዩ የጥበቃ ኃላፊ የሆኑት ኮማንደር ውበቱ ሽፈራው ከመኖሪያ ቤታቸው 498 ሽጉጦች መገኘታቸውን ለማወቅ ተችሏል። ታህሳስ 22/2011 ሰኞ ምሽት በመኖሪያ ቤታቸው 498 ሽጉጦችን ደብቀው የተገኙት የፖሊስ ኃላፊ የጦር መሳሪያውን ለምን እንዳከማቹና ከየት እንደሰበሰቡት የተገለጸ ነገር የለም። ፖሊስን ጠቅሶ የአማራ መገናኛ ብዙሃን እንደዘገበው ኮማንደሩ በቁጥጥር ስር ውለዋል። በሌሎችም ላይ ፖሊስ ምርመራ መቀጠሉን የባህር ዳር ፖሊስ የወንጀል ምርመራ ኃላፊ ምክትል ኮማንደር አየልኝ ተከልሎ ገልጸዋል። በአርሲ ነገሌ ከ30 በላይ ሱቆች እንዲታሸጉ የከተማው አስተዳደር ውሳኔ አስተላለፈ። ባለሱቆቹ ህጋዊ መሆናቸውን የሚያሳዩ ማስረጃዎችን ቢያቀርቡም የከተማው አስተዳደር ሱቆቹ ለሌሎች የሚሰጥ በመሆኑ በአስቸኳይ ለቃችሁ ውጡ ተብለዋል። ላለፉት 6 ወራት በከተማው አስተዳደርና በወጣቶች ከፍተኛ ጫና ሲደረግባቸው የነበሩት ባለሱቆቹ ለ20 አመታት በህጋዊነት ሲሰሩባቸው የነበሩት ሱቆች ከሁድ ጀምሮ ታሽገውባቸዋል። የከተማዋ ሌሎች ነጋዴዎችም በማንነታችን የተነሳ የከተማው አስተዳደር የሚያካሂድብንን ጫና በመጨመሩ ከተማዋን ለቀን ለመሄድ በዝግጅት ላይ ነን እንዳሉም ተገልጿል። የከተማው አስተዳደር ምላሽ እንዲሰጠን ያደረግነው ሙከራ ለጊዜው አልተሳካም። ሰውነት ተመስገን ዝርዝሩን ያቀርበዋል። በተለምዶ አሮጌ መናሪያ በሚባለው አካባቢ ነው የዛሬ 20 መገደማ ያርሲ ነገሌ ከተማ አስተዳደር ከ30 በላይ አነስተኛ ሱቆችን በመስራት ለነጋዴዎች ቁልፍ ያስረከባቸው። ኢሳት ያነጋገራቸውና ስማቸው እንዲጠቀስ ያልፈለጉት አንድ ባለሱቅ እንደሚሉት ያን ጊዜ ማንነታችን ተጠይቆ ብሔራችን መስፈርት ሆኖ የተሰጠን አልነበረም። አቅሙ ያለውና የተጫረተ ነጋዴ ቁልፍ ገዝቶ መነገድ ጀምሯል። ለ20 አመታት በህጋዊነት ግብር እየከፈሉበት ሲኖሩ ቆይተው ባለፉት 3 እና 4 አመታት ግን ሁኔታዎች ጥሩ
አይደሉም ነው የሚሉት። በተለይ የቄሮ መብት ትግል ከተከታተለበት ጊዜ አንስቶ ማንነት ላይ ያተኮረ ትንኮሳና ጥቃት የከተማው ነጋዴዎች ላይ በከፍተኛ ደረጃ ይደረጋል ነው የሚሉት። በመናሃሪያ አካባቢ ያንዳንዱን ሱቅ በ8500 ብር ቁልፍ ገዝተው ስራ የጀመሩትና ለ20 አመታት ቤተሰብ መስርተው ልጆቻቸውን የሚያሳድጉበትን ስራ እየሰሩ እንደነበሩ የሚገልጹት ነጋዴዎች ካለፉት 6 ወራት ወዲህ ሱቆችን አስረክበን እንድንለቅ በከተማው አስተዳደር ጫና እየተደረገብን ነው ይላሉ። ህጋዊነታችንን የሚያሳይ ግብር የከፈልንበትንም ሆነ ሌሎች ማስረጃዎች ብናቀርብ የከተማው አስተዳደር ሱቆቹ ለሌላ ጉዳይ ስለሚፈለጉ የግድ መልቀቅ አለባችሁ የሚል ምላሽ እንደሰጧቸውም ይገልጻሉ። ከከተማው አስተዳደር ጋር የነበራቸው ህጋዊ ስምምነት የሱቁ ኪራይና ግብር መክፈል እንዲሁም በየአምስት አመቱ ኮንትራክት ማሳደስ የሚል እንደሆነ የሚገልጹት ነጋዴዎቹ ምንም ህጋዊ ምክንያት በሌለው መልኩ ጫና መፈጠሩ ተገቢ አይደለም ይላሉ። ህዝባዊ ቢተኝነቱ በሚካሄድበት ወቅት ነጋዴዎች በስጋት ላይ እንደነበሩና ለቀው እንዲወጡ ማስፈራሪያ ይደርስባቸው እንደነበረ ለኢሳት ገልጿል። የበንዲ እንዳለ ነው እንግዲህ የከተማው አስተዳደር ባለፈው እሁድ ሱቆቹን በሙሉ ያሸገባቸው። ነጋዴዎቹ ከከተማው አስተዳደር ጫና ሲበረታባቸው እስከ ክልል ድረስ ሄደው አቤቱታ ያቀረቡ ሲሆን ጉዳዩ የሚመለከተው የክልል ባለስልጣን አዲስ ህግ እስካልወጣ ድረስ ሊነኩ አይገባም የሚል ትዕዛዝ ለከተማው አስተዳደሩ ማስተላለፉን ይገልጻሉ። የከተማው አስተዳደር ግን የበላይን ትዕዛዝ በመግፋት ሱቆቹን ማሸጋቸውን ነው ነጋዴዎቹ የሚገልጹት። በከተማዋ ማንነትን መሰረት ባደረገ ጥቃት ነጋዴዎች ላይ የተለያዩ በደሎች እንደሚደርሱ ኢሳት ያነጋገራቸው ነጋዴዎች ገልጿል። ነጋዴዎቹ ቅሬታቸውን ለማሰማት ወደ ከተማው አስተዳደር ሄደው ሲያነጋግሩ አማራጭ የላችሁ ምቃችሁን ይዛችሁ ውጡ የሚል ምላሽ ተሰጥቶናል ብለዋል። ግብር ከፋይ መሆናቸውን የቫት ተጠቃሚም እንደሆኑ የሚናገሩት ነጋዴዎች መፍትሄ የሚሰጠን አካል አላገኘንም ይላሉ። በአዲሱ መናኸሪያ ዙሪያና በገበያው ውስጥ በርካታ የማዘጋጃ ቤት ሱቆችም እንዲለቁ የማስጠንቀቂያ ደብዳቤ እንደተሰጣቸውም ታውቋል። ጉዳዩን በተመለከተ ማብራሪያ ለማግኘት ወደ አርሲ ነገሌ ከተማ አስተዳደር ስልክ ብንደውልም ለጊዜው አልተሳካልንም። በመጨረሻም በተገባደደው የምዕራባውያን 2018 ወደ አውሮፓ ለመሻገር የሞከሩ 1300 ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR የ2018 መጨረሻን ምክንያት በማድረግ ባወጣው ሪፖርት ወደ ጣሊያንና ማልታ ለመሻገር የሞከሩ 1300 ስደተኞች ህይወታቸው አልፏል። ብሪታዊት ግርማይ ዝርዝሩን ታቀርባለች። ዓለም አቀፉን የስደተኞች ድርጅት IOM በመጥቀስ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን እንዳስታወቀው ብዙዎቹ ሟቾች የቱኒዚያ፣ ኤርትራ፣ ኢራቅ፣ ሱዳን፣ ፓኪስታንና የናይጄሪያ ዜጎች ናቸው። የጣሊያን ሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ አልጀዚራ እንደዘገበው በተገባደደው የምዕራባውያን 2018 ወደ ጣሊያን የተሻገሩ ስደተኞች ቁጥር በ80% ቀንሷል። በ2017 ጣሊያን የደረሱ ስደተኞች ቁጥር 23370 እንደነበርም ከጣሊያን የሀገር ውስጥ ጉዳይ ሚኒስቴር ሪፖርት መረዳት ተችሏል። በሊቢያ አድርገው ወደ አውሮፓ የሚሻገሩት ስደተኞች ቁጥር የቀነሰው በጣሊያንና በሊቢያ መንግስታት መካከል በተደረገ ስምምነት እንደሆነም ተመልክቷል። ይህ በእንዲህ እንዳለም በዚሁ የምዕራባውያኑ 2018 ማብቂያ በመጥፎ የአየር ጸባይ ሳቢያ በባህር ላይ ለአደጋ የተጋለጡ 180 ስደተኞችን የማልታ መንግስት ከአደጋ ታድጓል። በሜዲትራኒያን ባህር ላይ ለአደጋ ተጋልጠው የነበሩት 180 ሰዎች ቢተርፉም ሌሎች 49 ሰዎች በሌላ መርከብ ላይ ለአደጋ መጋለጣቸውን ተከትሎ የተባበሩት መንግስታት ድርጅት ጀልባው በአውሮፓ ማረፊያ እንዲያገኝ ጥሪ አቅርቧል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሰዓቱን ዜና በዚሁ አጠናቀናል። ምናላቸው ስማቸው ነኝ። በደህና ቆዩ።